በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዘላለም አምላክ ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግናለን። የዘላለም አምላክ የዘላለም አባት እናከብርሃለን በመልካምነትህ በበጎነትህ። እግዚአብሔር ሆይ ሁልጊዜ ፍጥረትን የምትመለከት ደግሞ ፍጥረቶችን ስትመለከት ጌታ እግዚአብሔር ሆይ ከፍጥረቶች መካከለኛ አንዱ ነንና አባቶ ለዚህ ሰዓት ስላደረስከ እናመሰግናለን። በሕይወታችን ሁሉ አንተ ከኛ ጋር ስለሆንክ እግዚአብሔር ሆይ ለዘላለም ለኛ ያሰብክልን ነገር እግዚአብሔር ሆይ አንዴ ሰጠህን ልታስቀር የማትወድ የማትፈልግ የወደዳቸውን እስከ መጨረሻው ወደዳቸው ተብሎ እንደተጻፈ እግዚአብሔር አምላክና አባቶ እስከ ፍጻሜ የወደድከን አምላክ ስምህ የተመሰገነ ይሁን። አባቶ ሆይ በዚህ ምሽር ደግሞ የጠራህን ያውና ዘላለማዊ ቃልህን ልትነግረን ጌታ እግዚአብሔር ሆይ በክብር በፊትህ እግዚአብሔር ሆይ እንድንገኝ ረዳህን አንተ ነህ። አምላክና አባቶ ሆይ ከሁሉ ነገር አምላክና አባቶ ሆይ አምልጠን አንተ ጋር እንድንመጣ ረዳህን አንተ ነህ እና እናመሰግናለን። እግዚአብሔር አባቶ ሆይ በቃልህ ተናገረን፣ ገስጸን፣ አስተምረን፣ ግለጥልን የበለጠ እንድናውቅ የበለጠ እንድናከብር የበለጠ ደስ ይያለን ካንተ ጋር እንድንኖር እግዚአብሔር አምላክና አባቶ ይርዳን። ደግሞኛ ያገኘነው ለሌሎች እንዲኖሩ ተስፋ ያጡ ተስፋ የቆረጡ ተስፋቸው እንዲቀጥል እግዚአብሔር አምላክና አባቶ ለዚህ ላጭር ዘመንና ላጭር ጊዜ ዋስትና አላማ አርገው ለሚኖሩ እግዚአብሔር አምላክና አባቶ እውነተኛ ተስፋ እንድንሆን እንደርስላቸው በቃልህ እንድታበረታን ይህን ጊዜ አሳልፈን እንሰጥሃለን። አንተ ተናገር፣ ቃልህን ተርጉምልን። የስጋና የደም እውቀት ጸጥ ይበል። መንፈስ ቅዱስ ሆይ አንተ ተናገር፣ አንተ ተናገር። መንፈስ ቅዱስ ሆይ አንተ ስትናገር ለልብ ትናገራለህ፣ አንተ ስትናገር ለነፍስ ትናገራለህ፣ አንተ ስትናገር ለማሳረፍ ትናገራለህ። እግዚአብሔር ሆይ እኛ ብንናገር እናቆስላለን፣ እግዚአብሔር ሆይ እንገላለን። አምላክና አባቶ ያንደበት ሳድ ነው ተብሏልና እንዲሁ ፈጥኖ የሚከፈቱ ምላሶች የሚከፈቱ አንደበቶች ተብሎ እግዚአብሔር ሆይ በማይገባ ምሳሌ እንደተጠቀሰ እግዚአብሔር አምላክና አባቶ ከዛ ይልቅ ግን ያንተ ጌታ እግዚአብሔር ሆይ መንፈስ ያንተ ሐሳብ አባቶ ከኛ ጋር ከሆነ እግዚአብሔር አምላክና አባቶ የምናርፍበትን እናውቃለንና ጌታ ሆይ አግዘን እርዳን። ከኛ ጋር አሁን ጊዜውን አሳልፈን ላንተ ሰጣለን። ክብር ሁሉ ላንተ ይሁን። በምትወደው ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ስላንተ ይገባል፣ ከእርሱ ጋር ከመንፈስ ቅዱስም ጋር ዛሬም ዘውትርም ለዘላለሙ አሜን። ምሳሌ 8 ከ32 ጀምሬ አሁንም ልጆቼ ሆይ ስሙኝ፣ መንገዴንም የሚጠብቁ ምስጉኖች ናቸው። ትምህርቴን ስሙ፣ ጠቢባንም ሁሉ ሁኑ፣ ቸል አትበሉ። የሚሰማኝ ሰው ምስጉን ነው። እለት እለት በቤቴ መግቢያ የሚተጋ የደጀንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛልና በእግዚአብሔርም ሞገስን ያገኛልና እኔን ያጣ ግን ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወድዳሉ። ቃልዎት ያሰማልን እህታችን። አሜን። በጣም ቆንጆ ምክር ያለው ሐሳብ ነው ጠቢቡ ሰለሞን የሚነግረን ያለው። እኔ አንድ ትልቅ ነገርን በርግጥ እወስዳለሁ። ምንም እንኳን እያንዳንዱ ነገር ማብራሪያ የሚያገኝ ቢሆንም በጣም ትልቅ ትኩረት የምናደርግበት አክቹሊ ቁጥር 32 እና 33 የሚሰጠው ወንዶቹን ልጆች እንዲያዳምጡ ነው። ሌላ እንትን አይደለም። ምክንያቱም ጥበብ በምትሰጣቸው ትምህርቶች መሰረት ለሚኖሩ ሰዎች በጥበብ ለሚኖሩ ሰዎች ማለት ነው በረከት የተዘጋጀ በረከት አለ። ይሄንን ማብራሪያው እናገኘው እዛው ቁጥር 34 እና 36 ያለውን ሐሳብ ነው።
የቀረበው አማራጮች አሉ። ኢየሱስ በጣም ተኩራትን የሚስቡ ናቸው እነዚህ ሐሳቦች። ምንድነው ህይወትና ሞገስ? ህይወትና ሞገስ ወይም ጉዳትና አደጋ በነጽጥሮችን ተመልካች። ህይወትና ሞገስ ወይም ጉዳትና አደጋ ከሁለት አንዱ መምረጥ ነው። የነጽጥር ግን የሚያገኘኝ እንደገና የሚያጣኝ በሚል ንጽጥር ውስጥ ተቀምጧል ማለት ነው። ምንም እንኳን ቀጥታ መተን ከዮሐንስ ወንጌል ካነበብነው ጋር ባናገናኘው ግን የምንወስዳቸው ሐሳቦች ሊኖሩ ይችላሉ። ምናልባት ከዛ ጋር ተነጻጽሮ ብሽ ከሆነ ማለት ነው። ይሄው ምንድነው የሚያገኘኝ እና የሚያጣኝ አሁን ተመልከቱ እዚህ ቁጥር 36 ላይ ከእግዚአብሔር ሞገስን ያገኛል። ምን አይነት ሰው? እኔን ያገኘ ህይወትን ያገኛል ከእግዚአብሔርም ሞገስን ያገኛል። እኔን ያጣ ግን ራሱን ይጎዳል። የሚጠሉኝ ሁሉ ሞትን ይወዳሉ። አሁን የማግኘትና የማጣት የሚያጣኝ የሚያገኘኝ ነው ማለት። ስለዚህ በህይወታችን ውስጥ ጥሩ ስፍራ የሚሰጠው ሐሳብ ያለው በጣም ስፍራ የምንሰጠው ነገር ነው። ይሄው ምንድነው የሚያጣኝ የሚያገኘኛል። ማግኘትና ማጣት አለ ማለት ነው። ስለዚህ ማግኘትና ማጣት ካለ ማለት አሁን ከዚህ ጋር አሁን አንቺ ካስቀመጥሽው ጋር ከዮሐንስ ወንጌል ጋር አሁን እናገናኘው ብንል ትልቁ ነገር ፍሬ የሚያፈራው ምንድነው ብለናል። ፍሬ ማፍራት ሁኔታው ምንድነው የመጀመሪያው ሂደት ብለናል። የመጀመሪያው ሂደት ፍሬን ለማፍራት አይደለም። የመጀመሪያው ሂደት ከግንዱ ጋር መጣበቅ። ስለዚህ ከግንዱ ጋር የተጣበቀ ቅርንጫፍ ነው እንጂ ህይወት ፍሬን ሊያፈራ የሚችለው ከግንዱ የተለየ ፍሬን ሊያፈራ አይችልም። ስለዚህ ከግንዱ ጋር የተገናኘ ልክ እዚህ ጋር እንደሚለው ምንድነው የሚያገኘኝ እንደሚለው ማለት ነው። የሚያገኘኝ ማለት ምንድነው? እኔን ያገኘ ምንን ያገኛል? ህይወትን ያገኛል። በጣም ጥሩ ምሳሌ ሆኖ የተቀመጠ እንዴት እንደው መንፈስ ቅዱስ ነው የገለጠልሽ በእውነት። እኔን ያገኘ ህይወትን ያገኛል ነው የተባለ። ስለዚህ ህይወቱን የሚያገኘው ከየትኛው ነው? ቅርንጫፉ ከግንዱ ነው አይደለም እንዴ? ቅርንጫፍ በራሱ ህይወት ያለው፣ ከግንዱ ጋር መጣበቁ ግን ህይወት ይኖረዋል። ስለዚህ እኔን ያገኘ ህይወትን ያገኛልና ከእግዚአብሔር ሞገስን ያገኛልና። ህይወትን ካገኘ በኋላ ነው ምን ምን የሚያገኘው? ሞገስን የሚያገኘው። ሞገስ ከህይወት በፊት ሊኖር አይችልም። ምክንያቱም መጀመሪያ እግዚአብሔር አድኖረው ከዛ በኋላ። አሁን የምንኖረው ኑሮ ለምንድን ነው የምንኖረው ካላችሁ እንደሆነ ለሽልማት ነው የምንኖረው። ምን ያህል እንዳመንን ባይገባኝም ማለት ነው። እኔ ግን ባለሁበት በቃ እኔ ግን አምናለሁ ብዬ በተቀመጥኩበት ነገር ግን ለሽልማት ነው መጓዝ ያለብኝ ብዬ ነው ማሰብ። ምክንያቱም ከግንዱ ጋር የተጣበቀ ህይወት አለው። ከግንዱ ጋር የተጣበቀ ፍሬ ሊያፈራ ይገባል። ከፍሬው በኋላ ይወለሽ ህይወትን ካገኘ በኋላ ነው ሞገስም ክብርም ባለጠግነትም ሌላም በመድርም ላይ ቢሆን በሰማይ የሚመጡ ሽልማቶች የሚደረጉ የሚከናወኑ ነገሮች ሁሉ ከዛ በኋላ የሚመጡ ናቸው። እግዚአብሔር ባለጠጋ ያደርጋል እኮ አይደል እንዴ? እግዚአብሔር ድሃ ያደርጋል ከፈለገ ባለጠጋ ያደርጋል። ባለጠግነትና ድህነት ግን የእንትን ጉዳይ አይደለም፣ የመዳን ጉዳይ አይደለም። እግዚአብሔር ለሁሉ ፀሐይን ይሰጣል። እግዚአብሔር ለሁሉ ዝናብን ያወጣል። እግዚአብሔር ለሁሉ መግቦትን ያደርጋል። የተቀበሉትም ያልተቀበሉትም የዳኑትም ያልዳኑትም ለነዚህ ሁሉ እግዚአብሔር እኩል ያደርጋል። ለምን? እግዚአብሔር ቸር ስለሆነ ማለት ነው። ነገር ግን ሞገስ የሚባል ነገር ወይም ደግሞ በረከት የሚባል ነገር የሚመጡ ነገሮች አሉ። ከዛ ይልቅ እንደውም ዛሬ እንደውም ትንሽ እሱን እናያለን ብዬ አስባለሁ። መንፈሳዊ በረከት የሆኑ ነገሮች በዛ ሰው ላይ ይኖራሉ። ምክንያቱም የእግዚአብሔር ሞገስ በዛ የሚታዩ ስለሆኑ ማለት ነው። እኔን ያጣ ግን ራሱን ይጎዳል። ስለዚህ ከግንዱ ያልተጣበቀ ከግንዱ ጋር ያልሆነ ምን ይሆናል? ራሱን ይጎዳል። ምክንያቱም ከግንዱ ጋር አልተጣበቀምና። ከግንዱ ጋር ካልተጣበቀ በራሱ ምን የለው? ህይወት የለው። ስለዚህ የሚጠሉኝ ሁሉ ሞትን ምን ይላሉ? ይወዳሉ። በሌላ አነጋገር በእግዚአብሔር የማያምኑ ወደ ሞት እየሄዱ ነው ማለት ነው።
እግዚአብሔር ባዘጋጀው መንገድ ማያምሩ በዛው ውስጥ ተሳታፊ ሊሆኑ ማይፈልጉ በሌላ አነጋገር እየወደዱ ወይም እየፈለጉ ያሉት ምን እንደሆነ ማለት ነው ሞት ነው ማለት ነው። ስለዚህ በጣም ጥሩ ሐሳብ ነው ያመጣሽው ምናልባት እህቴ ተረተሽ እንደሆነ። አመሰግናለሁ። አዎ እግዚአብሔር ባርክሽ ጥሩ ሐሳብ ነው ያመጣሽው። አሜን። ዛሬ የሰጣችሁ አንዳንድ ሐሳቦች አሉ እንድታሰላስሉት የሰጣችሁ ምክንያቱም ካሁን በኋላ የምንኖረው ኑሮ መስተካከል አለበት። እንዴት እንኖር? እሺ ክርስቶስ በመስቀል ላይ ሞተ እንደ ዳንን አወቀን እኛን ለማጽደቅ ተነሳ በጽድቅ ተመለከተን አየን። ከዚህ በኋላ ሐዋርያው ጳውሎስ ከዚህ በፊት በጀመርነው ትምህርት ከነገረን ነገር አንጻር ተነስተን ማለት ነው ትዚላችሁ እንደሆነ ኤፌሶን ላይ የክርስቶስ ህይወት የኔ ህይወት ብለን ያነሳነው ሐሳብ ነበር። ወደዛ ነው መመለሳችሁ። ከዛ ጊዜ ጀምሮ ያሉት ሐሳቦች እርሱን የሚዳስሱ ስለሆኑ ማለት ነው። ለምሳሌ ኤፌሶን ላይ አንደኛ አዲስ ሆነን መፈጠራችን ኤፌሶን 2 ቁጥር 10 ላይ እኛ ፍጥረቱና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ እኛ ምኖች ነን እኛ ፍጥረቱና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምን አለን ተፈጠርን። ኤፌሶን ምዕራፍ 2 ቁጥር 10 እኛ ፍጥረቱና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ ይሄ መልካሙን ሥራ ለማድረግ የሚል ሐሳብ እናያለን እዚህ ጋር። ይሄ መልካም ሥራ ምንድነው? ይሄን መልካም ሥራ በልባችሁ ትይዙና እያሰላሰለን እሱ ላይ እያሰላሰለን አሰላስሉት እያሰላሰላችሁት አንዳንድ ሐሳቦች ነግራችሁና ወደ ዲስከሽን እንሄዳለን። ከናንተ መስማት የምፈልጋቸው የምትረዱትን ነገር ማየት ፈልጋለሁ። እነዚህ ዲስከሽኖች ለቀጣይ ህይወታችን በጣም ጠቃሚ ነገሮች ናቸው። እሺ ዳንን እና ምንድነው አሁን ፍልሚያ አለ እንደምታቁትኛም ጋር እዚሁ سنነጋገር ብዙዎችም አማኞች ላይ ብዙ ነገር አለ። ድነን አልካላችሁ እንዴት ነው ታሪያ? ለምንድነው ታሪያ መስራው? ስራ ያስፈልጋል ወይ? ስራ ያስፈልግም ወይ? እንዲህ አይነት አርጊመንቶች አሉና እኛ እዚህ አለን ግን የእግዚአብሔርን ቃል ካወቅን በኋላ በተስተካከለ አመለካከት በተስተካከለ አስተሳሰብ መሄድ ከጀመርን ህይወት ይቀላል። የእግዚአብሔር ቃል እንደሚለን ከሄድን ህይወት ይቀላል። ህይወትን ያከበድነው እኛው ነን። የምንሰጠው ትርጉም የምንሰጠው አመለካከት የምንሰጠው ሐሳብ ለህይወት የምንሰጠው ሐሳብ እዛ ላይ ካልተስተካከለ ሊስተካከል አይችልም። ስለዚህ ስብከት አለ ማለት ነው። ሁለት ስብከቶች አሉ። እውነትን የሚሰብክ ስብከት አለ። እውነትን የሚመስል ደግሞ የሚሰብክ ስብከት አለ። እውነትን የሚሰብክ ስብከት የጌታችን የኢየሱስ ክርስቶስ አዲስ ኪዳን ወይም ወንጌል ነው። እውነትን የሚመስል ስብከት ደግሞ የሚሰብከው አስቀድሞ ሰይጣን በእባብ ተመስሎ እንደርሱ እንዳትሆኑ ነው የሚለው ስብከት ተቀባይነት አግኝቷል። እውነትም ይሁን ውሸት ተቀባይነትን አግኝቷል። ይመስላል አይናችሁ እንዳይገለጥ መንፈሳዊ ነገር እንዳታዩ እንደርሱ እንዳትሆኑ የሚል ስብከት ቦታ አግኝቷል በጊዜው። ስለዚህ የጌታችን የምስራች ወንጌል አለ፣ አዳማዊ ወንጌል አለ ማለት ነው። ስለዚህ ከአዳም የተሰማ ቃል አለ፣ ክርስቶስ ከአባቴ ሰማሁት ብሎ ደግሞ የነገረን ቃል አለ ማለት ነው። ስለዚህ ሁለት ስብከቶች አሉ፣ የሚመስሉና እውነት ይሆኑ። እነዚህን ነገሮች እንዴት እንደሆነ አጥተን ካየናቸው እመኑኝ ወንድሞቼ እህቶቼ አባቶቼ እናቶቼ ህይወት ቀላል ያከበርነው እኛው ነን። እግዚአብሔር እንዴት አድርጎ እንድንኖር እንዴት አይነት መንገድ እንደከፈተልን ብናይ እውነቴን ነው ለዛ አይኖቻችን እንዲያበራ በጣም ምኞቴ ነው። ብናየው
አይከብድም እንደውም ምን እንሆናለን መሰላችሁ እንፈጥናለን በቃ በጣም እንፈጥናለን ጊዜ ያጥርብናል ይሄን ለወገኖቻችን ለመንገር ዋጋ እየከፈልን ነው የምንኖረው እግዚአብሔር ብዙ ነገር እናጥረውልን መባረክ እየቻለ እኛ መምራት እየቻለ የኛ ሐሳብ ነው የከለከለው እግዚአብሔር የነጻነት አምላክ ነው አስገድዱ እንዲሁ በማስገደድ አይገዛም እግዚአብሔር ፍላጎላላቸው ግን እግዚአብሔርን ለሚወዱ እንዳሳው ለተጠሩ ነገር ሁሉ ለበጎ እንዲሆንላቸው በዛ ህይወት ውስጥ እንዲኖሩ እግዚአብሔርን አውቀውት ተመቻችተው ተደላድለው በተደላደለ መሰረት ላይ እንዲኖሩ ይሆናሉ ማለት ነው። ስለዚህ መልካሙ ስራ የተባለው ምንድነው? እዚህ ጋር ትይዙልኛላችሁ እሱን ሐሳብ ትይዙልኛላችሁ ማለት ነው። እና እግዚአብሔር አምላካችን በብዙ ነገር ውስጥ በወንጌሉ ለኛ የሚሆኑ ነገሮች እኛ ምን ኖርበትን እኛ የምንከብርበትን ነገር በራሱ ሐሳብ ወደኛ ያመጣቸው ብዙ ነገሮች በቃሉ የነገረን ነገሮች አሉ ማለት ነው። እነዛና እናያቸዋለን። እሺ ይሄን መልካሙን ስራ እዚህ ጋር ያዙልኝና ወደ ኤፌሶን ወስዳችኋለሁ። ኤፌሶን ምዕራፍ 1 አሁን ያየነው ምን ላይ ነው? ኤፌሶን ምዕራፍ 2 ቁጥር 10 ነው። ኤፌሶን ምዕራፍ 1 ኤፌሶን ምዕራፍ 1 ቁጥር 3 ጀምረን እናየው ቁጥር 3 ጀምረን እስከ ቁጥር 6 ድረስ እናየዋለን። ቀጣዩን እንቀጥልበታለን በትምህርታችን ሂደት ውስጥ እናየዋለን ቀጣዩን። ከቁጥር 3 እስከ ቁጥር 6 ስናነበው እንዲህ ይላል። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን የጌታችን የኢየሱስ ክርስቶስ አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች እንሆን አስቀድሞ ወሰነን ይላል። በማን ሥራ? በክርስቶስ ሥራ። እዛ ጋር ምንድነው ያየነው? መልካሙን ሥራ ለማድረግ በክርስቶስ ምን ሆነን ተፈጠርን። የክርስቶስ ሥራ የተባለው ወይም መልካሙን ሥራ ለማድረግ የተባሉ ነገሮች ምንድናቸው? እነዚህን ነገሮች ዲስከስ እናረጋቸዋለን። እነዚህን ነገሮች ዲስከስ ለማድረግ ባለፈው ሮሜ ምዕራፍ 11 እንድታሰላስሉት የሰጠኋችሁ ሐሳብ አለ። ሮሜ ምዕራፍ 11 ምን ብለን ነው አሁን ይሄንን የእግዚአብሔርን ሥራ ምንለው? ምን ብለን ነው የምናም ነው? ምናልባት ይሄንን ክፍል ከዚህ በፊት አይቼው ወይም ሰምቼው አላውቅም አንደርስታንድም አላረገውም ለሚል ሰው መናገር አለበት። ስለዚህ እዚህ ውስጥ ያላችሁ ሁላችሁ ልትሳተፉ ፈልጋለሁ። በእግዚአብሔር ስም ምጠይቀው ይሄንን ነው። ከእኔ አልተረዳሁትም ወይም ደግሞ አይቼው አላውቅም ማለት ይቻላል። ይሄንን ያልተረዳ ነው ነገር ከሆነ ማለት ነው። ምክንያቱም አሁን ተያይዘን አብረን ነው መሄድ ያለብን ወደ ትክክለኛው የኑሮ ዓላማ ላይ መምጣት ስላለብን ይሄን ነው ምን ፈልገው። ምክንያቱም ብዙ ሰዎች ስለመዳን ነገር ተናግረዋል ግን ምላሽ የመስጠት ሐሳብ ላይ ግን ትንሽ ችግር ተፈጥሯል። እንግዲህ እግዚአብሔር ህዝቡን ጣላቸውን ላለው አይደለም እኔ ደግሞ እስራኤልና ከአብርሃም ዘር ከብንያም ወገን ነኝና ብሎ ሐዋርያው ጳውሎስ ስለራሱ የሆነውን ነገር ተናገረና እግዚአብሔር የማይጥል አምላክ እንደሆነ እግዚአብሔር የማይተው አምላክ እንደሆነ አነሳ። እንደውም ማለት ኤልያስ እኮ አንድ ጊዜ ሰው ሁሉ ጣዖትን ያመልክ ነበር እንዴ በከተማው ላይ ብቻ ቀረሁኝ ብሎ ሲያጉረመርም የጸጋ ቅሬታዎች 7000 የጸጋ ቅሬታዎች እንዳሉት እግዚአብሔር ነገረው። ኤልያስ አላያቸውም እንደዚህ አሉ ብሎም አይገምትም። እግዚአብሔር ግን አሉ አለው።
እነዚህ ያሉ የተባሉት ምን ሆነ? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ አለዛ ጸጋ መሆኑ ቀርቷል አለ። የጸጋ ቀሬታዎች ካለ እግዚአብሔር በራሱ ምን ያላቸው ማለት ነው? የጠራቸው ማለት ነው። እግዚአብሔር ለራሱ ምን ያላቸው? ያዘጋጃቸው ማለት ነው። ለካ ነገሮች የከበዱት ነገሮች እግዚአብሔር በሰዎች ላይ ስራ መስራት ያልቻለው ሰዎች ባህሪያቸው ለእግዚአብሔር ቅድስና ስላልተመቸው። ስለዚህ ሰዎች ባህሪያቸው ለእግዚአብሔር ቅድስና ያልተመቸ ከሆነ እግዚአብሔር የራሱ ስራ መስራት አለበት ማለት ነው። ስለዚህ ይሄ እግዚአብሔር የራሱ ስራ መስራት ካለበት በምርጫ የሚሆን ነገር አለ ማለት ነው። በምርጫ የሚሆን ነገር አለ ማለት ነው። ያዕቆብን ወደድ ኤሳውን ጠለ። በምርጫ የሚሆን ነገር አለ ማለት ነው። አሁን እግዚአብሔርን ማን ነው የሚፈርድበት? ትክክል አይደለህም፣ ታዳላለህ፣ እንደዚህ ታደርጋለህ ብሎ የሚፈርድበት ማንም የሚፈርድበት ከሌለ እግዚአብሔር ለተናገረው ነገር ለምን ሰዎች ቃሉን አልተቀበሉትም? ሰዎች ቃሉን መቀበል ስላልቻሉ እግዚአብሔር ማድረግ የጀመረው የራሱ ስራ ነው። ይሄ ስራ ምን እንደሆነ ነው አሁን ቀድም ሁለቱ ሐሳቦች ላይ ያመጣሁላችሁ። እነዚህ ሁለቱ ሐሳቦች ላይ ሳመጣችሁ የመጀመሪያው ይሄ ኤፌሶን ምዕራፍ 1 ላይ ያመጣነው ዓለም ከመፈጠሩ ጀምሮ ነው የሚለው። ከመፈጠሩ በፊት እኮ ነው የሚለው። ዋው! የሚደንቅ ነገር ነው። የሚደንቅ ነገር ነው። ዓለም ከመፈጠሩ ጀምሮ እግዚአብሔር አስቦ ዓለም ከተፈጠረ በኋላ ሰዎች በራሳቸው እግዚአብሔርን ክብር ለማግኘት ጥረው ሁሉ እንኳን አልቻሉም። ስለዚህ ክሬዲቱን ማን ይሰደው? ክሬዲቱን እንዴት እንስጥ? አሁን ተመልከቱ። የኛ ስራ ለመዝደቅ የምንሰራው ስራ ካለ ክሬዲቱን እንዴት እንስጠው? እንዴትስ ነው አሰራሩ ሊሆን የሚችለው? በመጀመሪያ የሁለቱን ሐሳብ እንስጥ። ስራ ያለው መልካሙ ስራ ያለው ምንድናቸው? እስኪ እነዚህ ነገሮች ላይ ዲስከስ እናድርግ። ከእናንተ ውስጥ መናገር የሚፈልግ ቅድሚያ እንሰጣለን። ጊዜውን ዲስከስ እያደረግን እንሄዳለን። አይ ነው ሰዓት እንደማይበቃ እናውቃለን፣ ግን የፈጀውን ጊዜ ይፍች ማለት በሰዓታችን እናቆማለን። የፈጀውን ጊዜ ይፍች ግን ወደ ሐሳቡ መምጣት አለብን። በአንድ ሐሳብ ላይ ሁላችንም ምን መሆን አለብን? መቆም አለብን። ምክንያቱም ለትውልድ መድረስ ስላለብን ማለት ነው። እሺ፣ እዚህ ላይ ሐሳብ ያላችሁ ሰዎች ካላችሁ መናገር ትችላላችሁ። እሺ፣ ጥያቄው ሁለት ጥቅሶችን የሰጠሁት ጥቅሶች አሉ። አሁን እንድታሰላስሉት ሮሜ 11 ላይ የሰጠኋችሁ እነዚህን ሐሳቦች እንድናቆ ነው። እሱን አሁን ገልጨዋለሁ። እዚህ ላይ ግን ኤፌሶን ምዕራፍ 1 እና ኤፌሶን ምዕራፍ 2 ላይ የተገለጡ ሐሳቦች አሉ። የመጀመሪያው ኤፌሶን ምዕራፍ 1 ከቁጥር 3 ጀምሮ ይሳለበ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ይባረከን የጌታችን ኢየሱስ ክርስቶስ አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለም በፍቅር እንሆን ዘንድ በክርስቶስ ምን አለን? መረጠን በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። ምንድነው አሁን በኢየሱስ ክርስቶስ ስራ የተባለው ነገር ምንድነው? አንድ ሁለተኛ ምዕራፍ 2 ላይ ስትመጡ ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ መልካሙን ስራ ለማድረግ የተባለው ነገር ምንድን ነው? ከእነዚህ ሁለቱ አንድ አይነት ሐሳብ አላቸው ወይ? ሐሳብ ከሌላቸው የመጀመሪያው የክርስቶስ ስራ የተባለው ምንድን ነው? ሁለተኛው በቁጥር 10 ላይ መልካሙን ስራ የተባለው ምንድን ነው? እግዚአብሔር ለሰጠን ጊዜ ስሙ የተባረከ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር እናመሰግናለን። አባቶ እናከብራለን። እንዳንተ የሚራራ እንዳንተ የሚያጽናና እንዳንተ የሚያበረታ በቃል የሚያኖር የሚያሳርፍ የለም።
አባት ወይ በዘመናችን ትክክለኛ ምርጫን እንድንመርጥ የረዳህን አንተን እግዚአብሔር አምላክና አባት ወይ አንተን ባናውቅ ኖሮ ምን እንሆን ነበር? አባት ወይ እንድናውቅም የረዳህን አንተን በቃልህም እንደተጻፈ ከማህፀን ጀምረህ ያሰብከን ከማህፀን ጀምረህ ያየህን አባት ወይ ስምህ የተባረከ በማህፀን እኛነታችንን አድርገህ የሰራህ አባቶ ያንተን ክብር እንድናይ ደሞ በዘመኑ ፍጻሜ የህይወት ቃልህን ወደ ልባችን ስለሰደድክና መሰግናል ስላጸናን ስላበረታህ እናከብራለን። አባት ወይ ለኛ የሰጠኸውን ይህንን በረከት እግዚአብሔር ሆይ ብዙዎች ይህንን ሊያዩ ሊሰሙ ይወዳሉ። አባት ወይ ለዓለምና ለትውልድ የሚደርስ ቃል እግዚአብሔር ሆይ እኛ አንሰራም ብንል እንኳን አንተ ለመስራት ታማኝ ነህና እባክህ እንድንሰራ አርዳን። አምላክና አባት ሆይ በእውነት በክብር ያሰብከን በክብር ያየህን ሳንወድህ የወደድከን ሳንመርጥህ የመረጥከን በደምህ የቀረጽከን በደምህ አዲስ ህይወትን የሰጠን በደምህ አዲስ ያደረግከን የኛ አባት የኛ ጌታ እናመሰግናለን። አሁንም በህይወታችን ሁሉ ጣልቃ ገብተህ በእኛ ውስጥ ስራን የምትሰራ አንተ ነህና እግዚአብሔር ሆይ ያንተ ጣልቃ ገብነት ያስፈልገናል። አንዳች ነገር በእኛ ውሳኔ አንዳች ነገር በእኛ ምርጫ እንዳይሆን ክብሩን ሁሉ ላንተ እንዲሆን እግዚአብሔር ሆይ ስራው ሁሉ ላንተ እንዲሆን አምላክና አባት ሆይ ተጠቀምብን። በዚህ ያሉ ወገኖችን ሁሉ ተጠቀምባቸው ለቃልህ እግዚአብሔር ሆይ የተከፈተ ልብ አላቸውና ቃልህን በልባቸው አኑር። ጌታ እግዚአብሔር ሆይ ለመንገዳቸው ብርሃን ይሆናልና አባት ወይ ምህረትህ ከነርሱ ጋር ስለሚሆን አመሰግናለሁ። እነርሱንና የነርሱ የሆነውን ሁሉ ባርክላቸው ቤተሰቦቻቸውን ባርክ። ጌታ ሆይ ያየህላቸውን እንዲያዩ እርዳቸው ያየህልንን እንድናይ እግዚአብሔር አምላክና አባት ወይ አይኖቻችን እንዲከፈቱ በመንፈስ ቅዱስ ሐሳብ እንዲከፈቱ እግዚአብሔር አምላክና አባት ወይ ስለምትረዳን እናመሰግናለን። አባት ወይ ደግሞ በዚህ ሰዓት በጸሎት አስቡኝ ያሉትን ወለተ ገብርኤልን እግዚአብሔር ወይ በምህረትህ አስባቸው። የምህረትና የቸርነት ጌታ አንተ ክንድህን ስትዘረጋ ሁሉ ነገር ይሰራል። ክንድህን ስትዘረጋ ባህር ይከፈላል። ክንድህን ስትዘረጋ ጎባጣ ይቀናል። ክንድህን ስትዘረጋ ሽባ ይተረተራል። ክንድህን ስትዘረጋ እውሩ ብርሃን ያያል። ጌታ አባት ወይ የኝህን እግዚአብሔር ሆይ የምንጸልይላቸው የወለተ ገብርኤልን እግዚአብሔር አምላክና አባቱ ህመም ፈውስ አንተ ከሳቸው ጋር አሁን እግዚአብሔር ሆይ ምረት ይብዛላቸው። እግዚአብሔር ሆይ በስጋ የመፈወስ ብቻ አይደለም በነፍስ የመፈወስም ኑሮ ይሁንላቸው። የጤና ኑሮ አንተን የማየት ኑሮ የዘላለም ህይወት ኑሮ አሻግሮ የማየት ኑሮ እንዲሆንላቸው እግዚአብሔር አምላክና አባቱ አንተ ስትፈውስ እግዚአብሔር ሆይ ነፍስንም ጭምር ነውና ኃጢአትህም ተሰረየችልህ ብለህ ነውና የምትፈውሰው። እግዚአብሔር ሆይ ራስ ምታት የሚመጣ ነው። ራስ ምታት ይፈራረቃል። ጌታ እግዚአብሔር ሆይ ሰዎች በዚህ ምድር ሊታመሙ ይችላሉ፣ ነገር ግን የነፍስ ህመም ጉዳት ነውና አባቶ ሆይ በነፍሳቸው ፈውሳቸው። በምህረት ከሳቸው ጋር አሁን ይህንን ምሽት ስለሰጠህን እናመሰግናለን። ያንተን ክንድ በዚህ ሰዓት ለሚጠባበቁ፣ ምህረትህን ለሚጠባበቁ፣ በጎነትህን ለሚጠባበቁ ሁሉ ይደረግላቸው ይከናወንላቸው። እግዚአብሔር አምላክና አባቶ ሆይ ሀገራችን ኢትዮጵያን ደግሞ በሰላም ባርካት። እግዚአብሔር ሆይ ክንድ ይዘርጋ። አምላክና አባት ሆይ አንተና አንተ ብቻ ናችሁ። እግዚአብሔር ሆይ አንተና አንተ ብቻ ለዛች ሀገር መፍትሄ። እግዚአብሔር ሆይ ሰዎች አይደሉም፣ የፖለቲካ መሪዎችም አይደሉም። ጌታ እግዚአብሔር ሆይ ህዝብም አይደለም። አምላክና አባት ሆይ የሃይማኖት ሰዎችም አይደሉም። አንተ ብቻ ነህ የምታስብ። ስለዚህ ጌታ እግዚአብሔር ሆይ የመጣባት ሁሉ አምላክና አባት ሆይ በምህረት ከልላት። ጌታ አባት ሆይ የሀገራችን ጉዳይ አሳልፈን ለአንተ እንሰጣለን። ጌታ አባት ሆይ ሰዎች ከመሞት እግዚአብሔር ሆይ ከማለቅ እንዲድኑ ገዳይ ልብ እንድትሰጠው ልቡ እንዲመለስ እግዚአብሔር አምላክና አባት ሆይ በዚህ ሰዓት በእውነት ፍጥረት ነፍሳትን ለማዳን ሩጫ ባለበት ሰዓት ሰዎች ወደ ኋላ እየሄዱ ነው፣ ነፍሳትን እየገደሉ። ጌታ አባት ሆይ ይህንን መንፈስ ስበርልን። በእውነት በደምህ ይሸፈን። የዛች ሀገር ጉዳይ በደምህ ይሸፈን። ደግሞም ጌታ እግዚአብሔር ሆይ በእውነት ለክፋት የሚሮጡ
ነፍሳት ጌታ እግዚአብሔር ሆይ በስምህ ይፈወሱ በስምህ ይመለሱ እግዚአብሔር ሆይ እነዚህ ሁሉ ያንተ ፍጥረቶች ናቸውና በክብር ጥራቸው ነገር ግን ከጥልቁ የሚወጣው በሰዎች መንፈስ ላይ የሚሰራው መንፈስ ግን በስምህ ይታሰር በስምህ ሐሳቡ ይታወር አይሁንለት ይክሸፍበት ገና ሲያስብ ሲጠነስስ ገና ሲመካከል ሰዎች ሳይሰሙ እግዚአብሔር አምላክና አባቱ ገና ለክፋት ሲወጣ እግዚአብሔር ሆይ ሐሳቡ ሁሉ ይያዝ አባቱ ሆይ ነገራችን ሁሉ ስለሰማህና መሰግናለን መንፈስ ቅዱስ ሆይ ስለረዳህንና ከብራለን ቅዱሳንን የባረክ ጌታ ስለባረከንና መሰግናለን ደሞ ቅዱሳንን ያጸናህኛንም እንድታጸናን እንድታበረታን ጌታ ሆይ ለከንቱ ሞት አይደለም ለሰማዕትነት ጌታ እግዚአብሔር ሆይ በእውነት እንድንበቃርዳን አምላክና አባት ሆይ በዚህ ሰዓት በዚህ ጊዜ በዚህ ኑሮ ሰማዕትነት አንተን አምኖ መከተል ነውና አምላክና አባት ሆይ መንፈስህ ያግዘን አባት ሆይ ስለረዳህና መሰግናለን በሰላም ያልከን በሰላም አስመሸናን አምላክ በሰላም አሳደረን ክብር ሁሉ ላንተ ይሁን በምትወደው ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንተ ይገባል ከርሱ ጋር ከመንፈስ ቅዱስም ጋር ዳሬም ዘውትርም ለዘላለም አሜን።